ስለዚህ ያለኝ አማራጭ እህቴን ሳያገባብኝ እኔ ራሴ እርሱን ቀድሜ እገለዋለሁኝ አለ። ከዚያም በኋላ ቃቢል ሀቢልን ገድለሽ ነው የልጅን ደም የጠጣሽው ብሎ አያውቅም። ዕለሞች ሲናገሩ ምን አሉ? በቃ ተበዝዘዋል፣ ምን ይለዋል ምን ይለዋል። ነገር ግን እንዴት እንደሚገድል አያውቅም። ሰይጣን ወዲያው መታና ሳየው እንዴት አገዳደለን የሆነ እሺ፣ ሌላ ጥያቄ ረዥም ነው ልጠይቅ። ሳውዲ መጥቼ ባል አግብቼ ነበር። እሺ፣ አግብቼን 2 ዓመት ከኖርኩኝ በኋላ ኢትዮጵያ ሚስትና ልጅ እንዳለው አወቅኩኝ። ከዛ እሱም ኢትዮጵያ ተይዞ ሄዶ ተፋተን ተጣልተን ምናምን ድጋሚ መጥቶ ደግሞ ታረቅን። ከመጣ በኋላ ተመልሶ ያለመሄድ እንዴት ነው የማውቀው ስለው፣ እኔ ተመልሼ የኢትዮጵያ ሄጄ ከሚስቴ ቤት ከተመለስኩኝ አንቺ ፍቺ ነሽ ብሎ ነበር። እየሰማኸኝ ነው? ድጋሚ አሁን ተይዞ ከሄደ በኋላ እዛ ተመልሷል፣ ሚስቱ ጋር ማለት ነው። እና ይሄንን እንደዚህ ብለኸኝ ነበር እና ኒካ የለንም ወይ ፍታኝ ስለው አልፈታም አለኝ። ይሄንንም አላልኩም ብሎ ክዶኛል። እና እንዴት ነው ማድረግ የምችለው? እዛ ከሄድኩኝ ኒካውን አውርጃለሁ ነው ያለው? ፈትቻለሁ ብሏል። እኔ እሷ ጋር ከአሁን በኋላ ከተመለስኩኝ ያንቺ ፍቺ ይሆናል፣ ፍቺ ነው የሚሆነው፣ ኒካችን ያልቃል ነው ያለኝ። እንደዚያ ብሎ ከሆነ ከዚያ ወደ እሷ ተመልሶ ከሆነ ኒካው ወርዷል። አላልኩም አለኝ ግን አሁን እንደዛ ብሎኛል። አሁን ግን እኔ አላልኩም፣ አብጄ ነው ወይን ውስጥ ጤነኛ ሆኜ ነው እንደዚህ አላልኩም ምናምን ብሎ ሸመጠጠኝ። እንግዲህ ይበል አይበል እኔ አላውቅም። ያው ከአንቺ እንደሰማሁት ብሎኛል። እኔ እሱ አሁን መጥቶ እዚህ ቢናገር ደግሞ እኔ አላልኩም በፍጹም ብሎ ሊበል ይችላል። ስለዚህ ከዚህ ሁሉ ጥርጥር አንቺ ሌላ መንገድ ልንገርሽ፣ አልፈታም ብሎ ግግም ካለ ሰማይ ምክንያት እያለሽ ኒካውን ለማስወረድ አልፈታም ብሎ የሚካለሽ ሸሪያ ፍርድ ቤት ነው ቀጣዩ ፍች የመውረጃ ኒካ የመውረጃ መንገድ። ስለዚህ አንቺ ባለሽበት አካባቢ ሸሪያ ፍርድ ቤት ካለ ሄድ ብለሽ ጉዳዩን ንገሪያቸው፣ ያወርዱልሻል። ሸሪያ ፍርድ ቤት ከሌለ ሀገርሽ አንዴ መረጋጋት። እሺ መረጋጋት ልጨርስልሽ እና ከዛ ትናገሪያለሽ። በአካባቢሽ ደግሞ መሄድ ካልቻልሽ ሸሪያ ፍርድ ቤት ኢትዮጵያ ለዘመዶችሽ ወይ ለአባትሽ ወይ ለወንድምሽ ለአንድ ለቤተሰብሽ ክፍል ውክልና ስጫቸው እና በአካባቢያቸው ወደሚገኝ ሸሪያ ፍርድ ቤት ሄደው ጉዳይሽን ይንገሯቸው እና ኒካ እንድታወርዱላት ፈልገን ነው ብለው ያማክሯቸው። ወዲያው ኒካ ያወርዱልሻል። ግልጽ ነው። ጨርስ። እሺ። ቤተሰቦች አንደኛ ነገር ሙስሊም አይደሉም። ሲቀጥል ደግሞ እሱ ወሎ ነው ያለው፣ እኔ አዲስ አበባ ነው ቤተሰቦች ያሉ። እሺ። እሺ። ጨርስ። እና ያንን ማድረግ አልችልም። እሺ ኦኬ። ቤተሰቦችሽ ከቤተሰብ ክፍልሽ የልጅ ችግር የለውም። ሌላም ቢሆን አንድ የምታውቂው ሙስሊም ሰው ውክልና ስጭውና ሄዶ ሸሪያ ፍርድ ቤት ያንቺን ጉዳይ ይንገራችሁ ብቻ ነው። እሺ እሞክራለሁ። ጨረስ ብዙ አንድ እህታችን የጠየቀችውን ልጠይቅና የኔን ጠይቄ ለሌሎች ቦታ ልልቀቅ። እህቶቼ እና ባሌ እናቴን ሀጅ ማስደረግ ይችላሉ እየለች እህታችን አለች። ችግር የለም ባለ ኦኬ። እሺ የኔ ጥያቄ ምንድን ነው? ብዙ ነው ግን አንዱ ሁለቱ ብቻ አልጠይቀ አቁ በላይ ሱ ሀቢቤ ብዙ ቀልድ መቀለድ ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም ላ ትክፍረ ባሕከ ባሕክ አሉ፣ ሳቅን አታብዙ። ፈኢነ ከፍረት ባሕክ ዩሜቱ አልቀልብ፣ ሳቅን ማብዛት ቀልብን ይገድላልና አሉ። ያን ያክል ማብዛቱ ጥሩ አይደለም። አትቀልዱ ማለት አይደለም፣ ይቀልድ ፈታበት ዘናበት። ነገር ግን ያን ያክል የዘወትር ተግባራችን አድርገን ልንይዘው አይገባም ቀልድ። ብዙ ንግግር ስማብላት ማለት ስልችት የሚል ንግግር
እሱም አስፈላጊ አይደለም። ከትረት ልከላም ላ ፋኢደተ ፊህ ኢላ ኢዛ ካን ፊ ኡሙር ዲን፣ ስለ ሃይማኖታዊ ጉዳይ ካልሆነ የአላህን ህግጋት እያስተማሩ እስላምን እንትን እያስተማር ካሉ ለበስተቀር በሌላ ነገር ወሬ ማብዛት በጣም የተጠላ ነው። ልብን ያደርጋል። ወሬ አታብዙ። ሹክራን ሀቢቢ። ሌላው ምንድነው? እውቀት አለኝ ብሎ መሰለን የዲን እውቀት አለኝ ብሎ የሚኮራ ሰው ሀራም ይሆንበታል። ሌላውን ትንሽ የሚያደርግ በቃ የሚያመናጭቅ ምናምን፣ ይሄ በጣም ከባድ ወንጀል ነው። ወላሂ ሃይማኖትን የያዘ ሰው በጣም ዝቅ ማለት አለበት ለሌሎች በጣም ዝቅ ማለት አለበት። እኔ አዋቂ ነኝ ብሎ የሚፎክር ሰው ወላሂ ኢብኑ ልቀይም ምን ይላል? በእውቀት ከመፎከር ይልቅ በገንዘብ መፎከር ያ ነው ከአላህ ዘንድ ያን ያክል እንትንም አይለው። ለማንኛውም በእውቀቱ የሚፎክር ሰው በጣም አስቀያሚ ሰው ነው። በገንዘብ ከሚፎክረው የበለጠ በገንዘብ መፎከር አይቻልም። በሌላ በማንኛውም ሲሳይ የአላህ ስጦታዎች በእውቀት አለኝ ብሎ የሚፎክር ደግሞ በጣም አስቀያሚ ነው። እውቀት ዝቅ እንድትል ካላስተማረህ ለሰዎች አገልጋይነትን፣ ለሰዎች መልካማዊነትን፣ ለሰዎች ዝቅ ማለትን ካላስተማረህ አለማወቅ ይሻላል። እንትን አይደለም ነቢያችን ሰለላሁ ዐለይሂ ወሰለም ለማንም ሰው እንትን ነበሩ፣ ክፍት ነበሩ። ማንም ህፃን ልጅ መጥቶ ያናግራቸዋል። ማንኛውም ሰው እንትን አይደለም ለማንም ራሳቸውን ከፍ አድርገው እንትን አይሉም፣ አያውቁም። ሲቀጥል ኩራተኛ ሰው የቂያማ ቀን አልሙተከቢሩን ዩሕሸሩነ የውመ ልቅያማ ከአምሳል ዘር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኩራተኞች የቂያማ ቀን ከቀብራቸው ሲቀሰቀሱ ልክ እንደ ብናኛ አፈር አክለው ነው የሚቀሰቀሱት። ሱብሃነላህ፣ ሁሉም ሰው ሲመለከታቸው ብናኛ አፈር ታያለ እዚያ። ልክ እንደዚ፣ ምክንያቱም ምድር ላይ ከኛ በላይ ማንም የለም ብለው ሲንጠባረሩ ነበር። አምላክ አላህ ሱብሃነሁ ወተዓላ ፍትሃዊ ነው እና የሚቀጥለው ዓለም ላይ ሲቀሰቅሳቸው ከማንም በታች አድርጎ ይቀሰቅሳቸዋል። ግዝ ነው አይደለ? እና ይህ ነው ኩራተኛ ሰው ጀነት የማይገባ ሁሉ ተነግሯል። ኩራት አግባብ አይደለም። በተለይ በእውቀት አይፎከርም፣ በእውቀት አይፎከርም። እውቀት ያለው ሰው ለሰዎች ዝቅ ማለት አለበት፣ ሰዎችን ማገልገል አለበት። ሰዎች ከእርሶ የሚፈልጉት ማንነታቸውን አሳምሩ ከመልክ እሺ። አላ አደም ዓለይህ ሰላም ወአበስ ስጁድ ለሁ ያኔ ሰማይ ላይ ለመጀመሪያው ኃጢአት ምንድን ነው? ኩራት ነው። ማን ነው የኮራው? ሰይጣን። በማን ላይ? በአደም ላይ ኮራ። እኔ ከአደም የተሻልኩኝ ነኝ ብሎ የተናገረው እዚያ ላይ ነው፣ ሰማይ ላይ ነው። ምክንያቱም እርሱ የተፈጠረው ከአፈር እኔ ከእሳት፣ ለዚህ እኔ እበልጣለሁኝ ብሎ ተከባ። በዚህም ምክንያት ከአላህ ስብሓነ ወተዓላ ትእዛዝ አመፀ። በፈሰቀ ዐን አምሪ ረቢሂ አለምላካችን አላህ ከእኔም ከአምላኩ ትእዛዝ አመፀ ሰይጣን አለ። አላህ ስብሓነ ወተዓላም በዚህ በርኩ እርሱን ረገመው ማለት ነው። እንዲሁም ደግሞ ምድር ላይ የመጀመሪያውም ኃጢአት ኩራት ነው። ማን የኮራው? ቃቢል። በማን ላይ? በሀቢል ላይ። ግልጽ ነው አይደለ? ምን ብሎ ኮራ? እንደሚታወቀው ሀያ ጊዜ ወልዳለች ስትወልድ የነበረው መንታ መንታ ነበር። በአንድ ሆድ ውስጥ አንድ ወንድ አንድ ሴት ነበር ስትወልድ የነበረው። ስንት ልጆች? 40 ልጆች ወልዳለች ማለት ነው። ስንት ጊዜ? 20 ጊዜ ወልዳ አንድ ወንድ አንድ ሴት፣ አንድ ወንድ አንድ ሴት። በዚያን ጊዜ ህጉ ደግሞ የሚጋቡት የመጀመሪያ የተወለደው ወንድ ከሁለተኛ ከተወለደችው ሴት ጋር ይጋባል። የመጀመሪያ የተወለደችው ሴት ከሁለተኛ ከሚወለደው ወንድ ጋር ትጋባለች። በዚህ መልኩ ነው። የአንድ ሆድ ወንድና ሴት መጋባት አይችሉም። ግልጽ ነው አይደለም? በዚህ መልኩ ነው። ስለዚህ ቃቢል የመጀመሪያው ትልቁ ነው። ሀቢል ታናሽ ነው። ቃቢል ከእርሱ ጋር የተወለደች አንድ ሴት አለች። ሀቢል ከእርሱ ጋር የተወለደች አንድ ሴት አለች።
ስለዚህ ህጉ ምንድን ነበር? የቃቢልን እህት ሀቢል ነው ሊያገባት የሚገባው፣ የሀቢልን እህት ቃቢል ነው ሊያገባት የሚገባው። የቃቢል እህት እጅግ በጣም ውብ ነበረች፣ ታምር ነበር። ግልጽ ነው አይደለ? ወንድሟን ይላል ላጅማ እና ታዲያ ምን ያግቡ? በዚያ ጊዜ ምን ያግቡ? ከዚያው ያን አላህ ስብሓነ ወተዓላ ያደረገላቸውም ህግ ምንድን ነበር? ከአንድ ወንድ ማን ነው ከአንድ ማህፀን አብረው መንታ ሆነው የሚወጡ እንዳይጋቡ ብሎ ተነገገላቸው። ነገር ግን ቀጣይ የመጀመሪያው ወንድ ከምትቀጥለዋ ሴት ጋር፣ የመጀመሪያዋ ሴት ከሚቀጥለው ወንድ ጋር፣ በዚህ ተቃራኒ እየተደረጉ ከዚያም በኋላ ቃቢል ከኔ ጋር የተወለደችው ውብ ነች፣ ፈጽሞ እህቴን እኔ ራሴ ነኝ የማገባት አለው። ስለዚህ እኔ ነኝ የማገባት አለ። አደም ዓለይህ ሰላም እና ሀዋ ለሆነ ጉዳይ ወደ ሆነ ቦታ ይሄዳሉ። ከዚያም በኋላ አደም ማን ነው ቃቢልን ታላቁን አደራ ወንድምህን ጠብቀው ብሎታል። ጠብቀው ወንድምህን ሀቢልን ምንም ነገር እንዳይሆን ምናምን ብሎ አደራ ሰጥቶት ይሄዳል። እሺ ልና ይሄዳል። በዚያው ሰይጣን ወሰወሰው ቃቢልን መጥቶ እንዴት ብለህ ነው እህትህን እንትን ሊላት የሚችለው? አንተ ራስህ ነህ ማግባት ያለብህ ያንተን እህት፣ ስለዚህ እንዳትሰጠው ፈጽሞ እህትህን የሚል ውስወሳ አደረገበት። ግልጽ ነው አይደለም? እንዳሁን ከዚያ በፊት ቁርባን አቅርቡ ተባሉ ሁለታቸውም ለአላህ ስብሓነ ወተዓላ። ይህ ማለት ትክክለኛ እንትን መንገድ ትክክለኛ አቋም ላይ ያለ ሰው አምላክ አላህ ስብሓነ ወተዓላ ያን ያቀረቡትን ነገር ይወስድላቸዋል። ትክክለኛ የሆነ ላይ ሀቅ ላይ ያለውን ከመካከላቸውም ሊያረጋግጥለት ዘንድ ያቀረቡትን ሰደቃ ነገር፣ ቁርባን ነገር እሳት መታ ከሰማይ ትወስድላቸዋለች። ከዚያም በኋላ ቃቢል አቀረበ የሆነ ነገር፣ ጥቃቅን ነገራቶች ነው ያቀረበው ይባላል። ያን ያክል ማለት ትንሽ የሆነች ሰደቀ። ሀቢል ደግሞ አርዶ ነው ያቀረበው የሆነ ነገር፣ እሳት መጣችና የማንን ወሰደች? የሀቢልን። ህጉ የእርሱን ይሄንን እርሱ ያለውን ለምሳሌ እንደነገርኳቸው ከተቃራኒ ጋር መጋባት የሚለውን ሊያጸድቅላቸው ዘንድ አላህ ማለት ነው በዚህ ሁኔታ መሆን አለበት የሚለውን ሊያጸድቅላቸው ያቺ እሳት መጣ ከሰማይ የሀቢልን ወሰደች። እዚያ በኋላ ቃቢል እርሱ ከእርሱ ጋር የተወለደችውን ማግባት እንደሌለበት ሲረዳ ምን አለ? በቃ እንግዲህ አሁንስ ይሄማ ወንድሜ ፈጽሞ የኔን እህት ውቧን አያገባትም፣ ቆንጆ እኔ ራሴ ነኝ ማገባት አለ። ምን ሆነ? እዚህ ላይ ኮራ። በማን ላይ? በወንድሙ ላይ። ጥሩ። ከዚያ ምን አደረገ? አደም ጠብቅ ብሎት ነበር፣ አደራ ወንድምህን ብሎት ከዚያ በኋላ ሸይጣን ወሰወሰው፣ ይሄን ወንድምህን መግደል አለብህ ብሎ ነፍስያውን ወሰወሰችው። ካልሆነ እህትህን ሊያገባብህ ነው ነው። ገብታችኋል አይደለም? ስለዚህ ያለኝ አማራጭ እህቴን ሳያገባብኝ እኔ ራሴ እርሱን ቀድሜ ገለዋለሁኝ አለ። ከዚያም በኋላ ቃቢል ሀቢልን ገደለው ገደለው እና የሚገርማችሁ እንዳውም ለመግደል አሰበ። ነገር ግን እንዴት እንደሚገድል አያውቅም። የመጀመሪያ ጊዜ ሰዎች ሲገዳደሉ የዛኔ ለመጀመሪያ ጊዜ። ነገር ግን እንዴት መግደል እንዳለበት አያውቅም። ዑለሞች ሲናገሩ ምን አሉ? በቃ ይጠበዝዘዋል፣ ምን ይለዋል፣ ምን ይለዋል። ነገር ግን እንዴት እንደሚገድል አያውቅም። ሰይጣን ወዲያው መጣና አሳየው እንዴት አገዳደልን። የሆነ ቁራ መጣና እዚያው በእንጨት ነገር የሆንን ወፍ አምጥቶ ሲገድል አየው። ግልጽ ነው አይደለም? ከዚያም በኋላ እንዲህ ነው እንደሚገደለው አለ እና ቃቢል አምጥቶ በሆነ ነገር መታው፣ ሀቢልን ገደለው። ከዚያ በኋላ ይህን ሁሉ ያደረገው ተመልከቱ፣ ሱብሓነላህ፣ የራሱን ወንድም ገደለው እና እንዴት እንደሚቀብር ደግሞ አላወቀም። ወይ ወዴት ላድርገው? አደም አደራ ብሎኛል አባቴ፣ አሁን በሚመጣ ጊዜ ቀጥታ ሊጠይቀኝ ነው ምን ማድረግ እንዳለብኝ ብሎ ማሰብ ጀመረ። ግልጽ ነው አይደለ? ወዴት ላድርገው? መቅበር እንዳለበት አያውቅም። ግልጽ ነው አይደለ? መቅበር እንዳለበት አያውቅም። ከእርሱ በፊት አልተቀባበሩም እና ሰዎች። ከዚያም በኋላ አምላክ አላህ ስብሓነ ወተዓላ መልካምን ነገር ሊያስተምር ዘንድ ሰይጣን መጥፎን ነገር አስተማር አይደለ? መገዳደልን እንዴት እንደሚገድል አሳየው፣ ማምጥቶ እዛ የሆነ ነገር ገሉ። ከዚያም አምላክ አላህ ስብሓነ ወተዓላ ደግሞ እንዴት መቅበር እንዳለበት
የሰውን አፍረንትን መሰተር እንዳለበት ሊያስተምረው ዘንድ አንድን ቁራ ላከለት አላህ። ፈበዐሰ አላሁ ጉራበን ይላል ቁርአን ላይ። እዚያም ምን ያምላክ አላህ ቁራን ላኩለት አለ። ከዚያ ያን የተገደለውን ቁራ ሰይጣን ገሎ ያሳየውን ሌላ ቁራ አምላክ አላህ ላከና ሂደህ ያንን ቁራ አቀባበር አሳየው ብሎ አላህ ስብሓነ ወተዓላ ያሳውቀዋል። ያንን ቁራ ያ ቁራ ይሄድና ያን የተገደለውን እፊቱ ቃቢል ፊት ጥንትን ቆፈር ቆፈር አድርጎ የሞተውን ሲቀብር አየ። አሃ እንዲህ ነው የሚቀብረው አለና ቃቢል፣ ወንድሜንም በዚህ መልኩ ነው የምቀብረው ማለት ነው አለ። ከዚያ አላህ ስብሓነ ወተዓላ ያን ቁራ እንዲያሳየው አደረገ። ወዲያው የሀቢል ማን ነው ቃቢል ቆፈረና ወንድሙን ቀበረው ማለት ነው። ታሪኩን ላንብብላቸው። ይህ ሱረት አልማኢዳ ላይ ተጠቅሷል። ምን ይላል አላህ ቁርአን ላይ የሱረት አልማኢዳ ላይ? ወትሉ ዐለይሂም ነበአ ብነይ አደም፣ ሙሐመድ ሆይ የአደምን ልጆች ታሪክ አንብብላቸው ለሰው ልጆች ንገራቸው ይላል። إذ قرب قربانا فتقبل من أحدهما ولم يتقبل من الآخر ولتم قربانا باقربوا جزي قدم عندنا نكركواچو قابلنا حابيل يمان تكبار تقبايነት እንዳለው ሊያጸድቅላቸው ዘንድ ማለት ነው። ከዚያም በኋላ فتقبل من أحدهما لأملاكاتنا الله ከአንዳኛቸው ተቀበለላቸው ያ ነገር ተቀባይነት አገኘላቸው የማን የሃቢል ማለት ነው። ولم يتقبل من الاخر ከሌላኛው ደግሞ ተቀባይነትን አላገኘም። قال لا اقتلنك ወዲያው ተናዱ ያ قابل ተቀባይነት ያላገኘው ምን አለ ወንድሙን ምንኝ ገልሃለሁኝ አለው። انما يتقبل الله من المتقين ከዚህ قابل ምን አለ لئن بسطت الي يدك لتقتلني ما انا بباسط يدي اليك لاقتلك ወንድሜ قابل ሆይ አንተን ለመግደል እጅህን ብትዘረጋ እኔ ግን አንተን ለመግደል ብዬ እጅን ፈጽሞ አልዘረጋም አለ። እኒ አኻፉ ላህ ረብ ልዓለሚን እኔ የዓለማት ጌታ የሆነውን አንድ አምላክን አላህን እፈራለሁኝና አለ። የአደም ልጆች አላህን ያውቁ ነበር። ልብ በሉ፣ የዓለማት ጌታ አንድ አምላክ እንደሆነ ያውቃሉ። ማን አስተማራቸው? አባታቸው አደም። ከዚህ ምን ትረዳላችሁ? ነብይ ነው አደም፣ ግልጽ ነው አይደለም? ነብያቶች ያስተምራሉ ህዝቦቻቸውን አንድ አላህን። የመጀመሪያው የእስላም ነቢይ አዳም ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? በተጠየቁ ጊዜ ሀል ካነ አደም ነቢይን ሲባሉ ነዓም ካነ ነቢይን ሙከለማ ብለዋል። አደም ነቢይ ነበረን ሲባሉ አዎ ነቢይ ነበር ብለዋል። ስለዚህ ምን አለ ሀቢል? እኒ አኻፉ ላህ ረብ ልዓለሚን እኔ የዓለማት ጌታ የሆነውን አንድ አላህን እፈራለሁኝ አለ። እኒ ውሪዱ አንተቡ አብእስሚ ወእስሚ ከፈተኩነ ምን አስሓብ ናር ወዛሊከ ጀዛኡ ዛሊሚን ፈጠውዐት ለሁ ነፍሱሁ ቀትለ አኺ። ቃቢልም ነፍሱ ወንድሙን ለመግደል ታዘዘችለት። ፈቀተለሁ ወንድሙንም ገደለው። አስበሐ ሚን አልኻሲሪን ከከሰሩት ሰዎችም ሆነ ይህን ኃጢአት በመፈጸሙ። ከዚያም በኋላ ፈበዐተ አላሁ ጉራበን የብሐተ ሊዩሪየሁ ከይፈ ዩዋሪ ሰውአተ አኺ። ከዚያም አምላክ አላህ ቁራን ላከለት ያንን የወንድሙን አስክሬን እንዴት መቅበር እንዳለበት ሊያስተምረው ዘንድ ያን ቁራ ላከለት። ቅድም ታሪኩን በገለጽኩላቸው አገዳደልን ማናስተማረው ሰይጣን ቃቢል ወንድሙን ሀቢልን ለመግደል በቃ። ከዚያ በፊት ሰዎች ሲገዳደሉ አልነበረም፣ አልታየም፣ እንዴት መግደል እንዳለበትም አያውቅም። እዚያ ሰይጣን ነው አምጥቶ አንድን ወፍ ፊቱ አናቱን መጥቶ ሲገድል አየ። አሀ እንዲህ ነው ማለት ነው የሚገደለው አለና ቃቢል ወንድሙን ሀቢልን ማጅራትን ብሎ ይገለዋል። ከዚያ በኋላ እንደገና እንዴት መቅበር እንዳለበት ማሰብ ጀመረ። ለምን እንደሆን ታውቃላችሁ? አደምን ፈርቶ ነው። አደም ይመጣል ወንድምህን ለምን ገደልከው የሚል ጥያቄ ሊጠይቀው። ስለዚህ አደም ሳይመጣብኝ የግዴታ ወንድሜን መቅበር አለብኝ። ከዚያ በኋላ እንዴት መቅበር እንዳለበት ደግሞ አያውቅም። ምክንያቱም ከዚያ በፊት ሰዎች አልሞቱም፣ መቀባበር የሚባለውን አያውቁም ነበር። የመጀመሪያዎቹ የሰው ልጆች ናቸው፣ የአደም ልጆች ናቸው። ስለዚህ አምላክ አላህ ስብሓነ ወተዓላ ደግሞ መልካምን ነገር ሊያስተምረው ዘንድ ሌላ ቁራን ላከለት አምላካችን አላህ። ያ ቁራ መጣና ያን ሰይጣን የገደለውን ቁራ ኮፍር ኮፍር አድርጎ ሲቀብር አሳየው። ወዲያውም ቃቢል እንዴት መቅበር እንዳለበት አየ። ፈበዐተ አላሁ ጉራበን ሊዩሪየሁ ከይፈ ዩዋሪ ሰውአተ አኺ።
قال يا ويلتا أعجزت أن أكون مثل هذا الغراب فأواري سوءة أخي فأصبح من النادي. كزي أتتتت يا آدم لسقابل بمن دتتتت أوقالك واندم بمقدل وايد اللب أنتي تندزيه قراء يا كلن دو هابي اللي جي يتحلى بلو طيقة يبالا هابي اللي جي يتحلى زيابو هالا تنقر وانده التقالي بزي ملكم ودا مجمرا وسنبالة سلاشو مدرلا يتسرعو يمجمرا وحاتيات كوراتنا سمايلا يتسرعو يمجمرا وحاتيات كوراتنا سمايلا سيطان بآدم لاي بكور راقزي من بلو آدم اكو يتفتر وكافرنا ونيرقمو كأساتنا يتفتر كتنا أني بلاجنا نجولو برسولاي بكور راقزي يمجمرا وحاتيات هنا مدرلا يمجمرا وحاتيات كوراتنا برسم من دلنو قابل بهابيل لاي بكور راقزي انديت بلو نو يعني نهت لأقبا ميشلو وبنج ونجونا چني راسي ني ماقوات يالب بلو إيهاي قباهم بفتسوم يعني نهت بلو بزيو كورتو قدلو داتكا لاي يهيني مسلا سلزي كورات راقو وندم بوش كورات منو ما يسارا ناش جرس اللن يلال والله عندان دو علامو چي مننا قروتا اللا كزيا بوها لا إيهيقن من رجا ينرو عينرو الله عالم دا يهوتك هنا لك آدم متع نجون في اللقاء مالت يتنو لجي قابل بلو سيطيقو على أيهم مالا قابل إذا أبو هالان دقنا أوحى الله إليه بأن قابل قتل أخاه الله سبحانه وتعالى نقره لا آدم لجهن يقدلو قابل نولو أسوكو وحي لكم ملاكم جبريل عليه السلام إذا أبو هالا آدم مدر هو ينديت بلشنو يلجهن دميت التاشو بلو بدام جوها كزيان بغالا الله سبحانه وتعالى يلجون دم بفلت بلو عززات يبالا كزيان بغالا ينو يأيزاو دامون انتنالة جلت كزيان جمرو مدر يمان ننم أكال دم عندات تتطاة درقة يلالو عندان دعلو مسنع جو ما ترجعين روين روين جا قند تجباش تتاوت دابن يفلق ماريت لاي بتافسو ودوست لقا باي جلت يفلق بتافس مالت نو ازيو كلا يدر كالنجي كزيان كزي بغالا يمان ننم دم عندات تتطاة درقة جلالو عندي كزيان بفيت يزاني اندمان ننموها لقا بانا باري بانا الله أعلم نقر قنو نتاونا الله سبحانه وتعالى يوكب أشي እሱ ያላህ ስሞት የጠሩ ዱዓ ማድረግ ይቻላል መሰለም አዎ ያረዛቅ ያአሊ ይችላልው ይቻላል አዎ አዎ ያረዛቅ ርዝቅኒ ለዚህም ዓላማ ነው አላህ ሱብሃነሁ ወተዓላ ስለ ስሞቹ ያስተዋወቀን አንተ ረዛቅ ለጋሽ ሆንክ አምላክ ሆይ ለግሰኝ ያ ረሂም አንተ አዛኝ ሆንክ አምላክ ሆይ እርሐምኒ እዘንልኝ ያ ገፉር አንተ ምህረት አድራጊ ሆንክ አምላክ ሆይ اغفر لي مهرت عدر قل لي أزينا إشارة الله سبحانه وتعالى سورة الأعراف لا يمنالا ولله الأسماء الحسنى فادعوه بها إلى لأني الأملاك أشتغل الله تردر سمو تشالون بأن نرسم من إنت ما تعنون ينين بتشال منون إلى أش يعني تياكي جرشان حبيبي عفو بلي عنده تاتشنكني تياكا جنس تياكي اللي هتوجل الكاكلاتشو የባሌ አባት ለኔ አጅነቢ ነው ወይ እሱ በሱ ፊትስ ንቃብ ማውጣት ይችላል ወይ ብላለች ችግር የለም ችግር የለም አላህ Subhanahu Wa Ta'ala ሱረቱ ኑር ላይ ምን አለ ولا يبدين زينتهن الا لبعولتهن او ابائهن او اباء بعولتهن የውበት መገለጫቸውን ፊታቸውን ለማለት ለአባላቸው እንጂ እንዳይገልጹ እንዲሁም አው አባይህን ወይንም ለአባቶቻቸው ሴት ልጆች ወይንም ደግሞ አው አባይ ቡሁለቲህም ለባሎቻቸው አባት እያለ ገለጸ ስለዚህ ይቻላል ሹክራን ሀቢቢ በጣም አመሰግናለሁ አፉ በለኝ ሀቢቢ እህቶቼ ወንድሞቼ አፉ በሉኝ ስለቆየሁኝ ገብቼ ሀቢቢ ሹክራን አለው ኮሜንት ላይ መርሃባ ሽ
ክፍሉ ጀዛት እና ታየር ብዙ ጥያቄ ነበረኝ፣ ግን ብዙ ልጆች ስላሉ ሌላ ጊዜ ጠይቃለሁ። መርሃባ መርሃባ። እሺ እኔ የምለው ሁሱ ጅኒ ቆይ መላይካ ነበረ አይደለም ከራመቱ አባረረው የሚባለው? ኧረ ስህተት ነው። ጅን መላይካ ሆኖ አያውቅም። ሁሉም ይለያያሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኸለቀ አላሁ አልመላኢካ ሚን ኑር አሉ። አላህ መላእክቶችን የፈጠራቸው ከብርሃን ነው አሉ። ወኸለቀ አልጃነ ሚን ማሪጅ ሚን ናር፣ ጅኖችን ደግሞ ከእሳት ነው የፈጠራቸው። ወኸለቀ አደም ሚማ ውሲፈ ለኩም አሉ። አይ ያኒ ሚን ቱራብ፣ አደምን ደግሞ ከአፈር ነው የፈጠረው አሉ። በዚህ መሰረት ይህ ነው አይገናኝም በፍጹም። ሰላሙ አለይኩም ሁሴን። አለይኩም ሰላም። እኔ ጥያቄ ከዛሬ 9 ወር በፊት ሳውዲ አረቢያ ነበር። እሺ። ለአደም አልሰግድም ብሎ ከራህመቱ ተባረረ ይላል። በመጀመሪያ ለአደም አልሰግድም ማለቱ ምክንያት ነው፣ ግልጽ ነው፣ ሰበብ ነው። ነገር ግን አላህ ስብሓነ ወተዓላ ያባረረው የእርሱን ትእዛዝ አልፈጽመም ስላለ ነው የሚባለው። የአላህን ትእዛዝ አልፈጽምም ስላለ እዚ ነው አይደለ? አላህ ስብሓነ ወተዓላ ቁርአን ላይ ምን ይላል? ፈፈሰቀ ዐን አምሪ ረቢሂ ይላል። ሰይጣንም ከእኔ ከአምላኩ ትእዛዝ አመፀ ይላል። በዚህ ምክንያት እዚ ነው አይደለ? ያመፀበት ምንድን ነው ከተባለ ለአደም የክብር ስግደት ስገዱ በተባሉ ጊዜ መላእክቶች ሁሉ ሲሰግዱ እርሱ አልሰግድም ስላለ በዚህም ምክንያት የአላህን ትእዛዝ አምፆ ከእርሱ ትእዛዝ ወጣ፣ አላህም ረገመው። ይህ ነው ግልጽ ነው። ነገር ግን ከመላእክቶች አልነበረም። ራሱን የቻለ ፍጥረት ነው ሰይጣን። ከእሳት ነው የተፈጠረው፣ መላእክቶች ግን ከብርሃን ነው። ሌላው ነገር የሚለያቸው መላእክቶች ፈጽሞ አላህን አያምፁ፣ ሰይጣን ግን ያምፃል። ያው አምላክና አላህ ስብሐነ ወተዓላን አምፆ የአላህም እዝነት ተባረረ። ወኢና ዓለይከ ላዕነት ኢላ የውም ዲን አለው። የኔ እርግማን በአንተ ላይ ይሰፍናል እስከ ፍርዱ ቀን ድረስ ከዚያም በኋላ ብሎታል። እሺ ወንድማችን፣ ሰይጣን ግን በጣም አላህን ይገዛ ነበር ታውቃላችሁ። ቃለ ዓብድላህ ብኑ ዓባስ ካነ ኢብሊስ አብረን በጎረቤት እንሰራ ነበር። ከዛ እሱ ስራውን ለቀቀውና ሄደ። እሺ ቀጥል። እየሰማን አረቡ ደግሞ የእሱ ብር ነበረው፣ የአንድ ወር ብር ነበረ። የእሱን ብር ሰጠኝ ለእኔ፣ የእሱ አረም ማለት ነው። ከዛ እኔ ደግሞ ብሩን ባስቀመጥኩበት፣ ከራሴን ብር ጨምሬ ባስቀመጥኩበት ተይዤ ወደ ሀገር ገባው። ሰይጣን ከመላእክ በላይ ስልጣን አለው ወይ? የለውም፣ የለውም። ማንም ስልጣን ያለው የለም። ያ ጀማ አላህ ስብሓነ ወተዓላ ብቻ ነው ስልጣን ያለው። ሌሎቹን እንደፈለገ አላህ ስብሓነ ወተዓላ ያደርጋቸዋል። ትብበር እዚህ ላይ መላእክ በፈጣጠር በምናምን በጉልበት በምናምን በማንኛውም ነገር መላእክቶች ይበልጣሉ ከጅኖችና ከሰይጣን። ከዚያ ጅኖች ይበልጣሉ ከኛ ከሰው ልጆች ደግሞ በኃይል በጉልበት በምናምን ማለት ነው። ግልጽ ነው አይደለ? እነርሱ ይበራሉ ሁሉ በራሪዎችም ጅኖች አሉ። እንዳጠቃላይ መላእክቶችን የሚያክል የለም ከጅን ማለት ነው። ጅኖች ደግሞ እንዲህ የሰይጣናት እንትኖች ጉልበታቸው ከሰው ልጅ በላይ ነው። ግልጽ ነው አይደለ? ከዚያ ሰው ልጅ ደግሞ አለ መጨረሻ ላይ ደካማ ነሱ። ግልጽ ነው አይደለ? ጅኖች እስከ ሰማይ ሁሉ የመግባት እንትን ነበራቸው። አላህ ስብሓነሁ ወተዓላ አላገደባቸውም ነበር። ግልጽ ነው። ልክ ቁርአን መውረድ ሲጀምር ጊዜ ግን ተዘጋባቸው፣ ሰማይ እንዳለ ተዘጋጋች። ፈጽሞ ከዚያ በኋላ አይገቡም። ለምንድን ነው ወደ ሰማይ መግባት የተከለከል ነው ብለው እንትን ባሉ ጊዜ ቁርአን እየወረደ እንደሆነ ተነገረ። ወአና ለመስነ ሰማአ ፈወጀድናሃ ሙሊአት ሐረሰን ሸዲደን ወሽሁባ። ወደ ሰማይ እንደፈለጉ ይወጡ ነበር፣ ይህን አልታገዱም ነበር። ግልጽ ነው አይደለም። ነገር ግን ቁርአን መውረድ በሚጀምር ጊዜ ለነቢያችን ሰለላሁ ዐለይሂ ወሰለም ሰማያቶች እንዳለ በዘበኛ በመላእክቶች መጠበቅ ተጀመረች። እንዳለ የሰማይ ከዋክብቶችም
ወደ ሰማይ የሚወጣን ሰይጣንን ከዚህ በኋላ ምቱ የሚል ትእዛዝ አላህ አስተላለፈ። እነዚያ ከዋክብቶችም ከዚያ በኋላ አንድ ሰማይ ይወጣለሁኝ ካለ ሰይጣን ይመቱታል፣ ፈጽሞ አያሳልፉትም። አታዩም? አንዳንድ ከዋክብቶች እንዲህ እንትን እያሉ እየፈጠኑ ሲሄዱ የለዚህ ነው አላህ ቁርአን ላይ ወጀዓልናሃ ሩጁመን ሊሸያጢን ይላል። ከዋክብቶችንም ለሰይጣን መምቻ አደረግኳቸው ይላል። ከዚያ በኋላ ፈጽሞ እንዳይወጡ አደረጋቸው። ይህ ነው